ሄሎ እንዴት ናችሁ? ሰላም ነው ቤተሰብ ሙሉ ሰላም ለማለት ዛሬ እስቲ እንጀምራለን። ከባለፈው የቀረውን የኢኮኖሚክስ እንማማራለን ማለት ነው። ከዛ ጀምረን እና ቻናሉን ሰብስክራይብ ማለት ጀምሩ። ሰብስክራይብ አድርጉ። ሰብስክራይብ ከዛ ያ ፈታያን እየተማማርን በደንብ እውቀት ትሸምታላችሁ ብዬ አስባለሁ። እና ሰብስክራይብ ማድረግ ጀምሩ። አዲስ ከሆናችሁ ሰብስክራይብ አድርጉ። ያው ሰብስክራይብ ማድረግ ማንም አይወዳም። ቻናሉ ያው ጠቃሚ የሆነ ቪዲዮዎች የምንለቀቁበት ስለሆነ ሰብስክራይብ አድርጉና እንጀምር። ፕራይቬት ኢንቨስትመንት ይላል ይሄኛው። ፕራይቬት ኢንቨስትመንት ኢዝ አን ኢንቨስትመንት which is made by the private sector። ይሄ ፕራይቬት ኢንቨስትመንት ማለት የኢንቨስትመንት አይነት ሆኖ ግን ኢንቨስት የሚደረገው በፕራይቬት ሴክተሩ ነው። በግል ባለ ሀብቶች ኢንቨስት መደረግ ነው። ፕራይቬት ማለት የግል ኢንቨስተር ማለት ነው። ሶ በግል ሴክተር ላይ መንግስታዊ በመንግስት ተቋም ሳይሆን በግል ሴክተር ራሱን ችሎ ግለሰቦች ኢንቨስት ሲያደርጉ ይሄ ፕራይቬት ኢንቨስትመንት ይባላል። ኢን ዘ ፎርም ኦፍ ኒው ማሽነሪ እንደ ኢኩፕመንት የማሽነሪዎቹም ኢኩፕመንትም በማሽነሪ ፎርምም ሊሆን ይችላል፣ በኢኩፕመንት ሊሆን ይችላል፣ በቁስ በመሳሪያዎች ምናምን ዘ ቢልዲንግ ኒው ፋክቶሪስ አዲስ ፋብሪካ በመፍጠርም በዛ ኢንቨስት ሊያደርጉ ይችላሉ። እንግሊዝኛ ኢንቨንተሪስ ያ ግኝትን ለማሳደግ በዚህ ላይ ኢንቨስት አደርጋሉ። አሁን የፈጠራ የሚችሉ ሰዎች ላይ ብር አውጥቶ ባለሀብቶች በእነሱ አይዲያ ላይ ኢንቨስት ማድረግ ይችላሉ። ያው በፋብሪካዎቹ ላይ እንዳልኳችሁ ነው። ማሽነሪን በማምረት ላይ የተለያዩ እንትኖች በማምረት ምናምን ኢንቨስት ያደርጋሉ ማለት ነው። ሌላ ደግሞ ፓብሊክ ኢንቨስትመንት ነው። ፓብሊክ ኢንቨስትመንት ኢዝ ኢንቨስትመንት ነው ባይ ዘ ስቴት በሀገር ነው። ዌዘር ስሩ ሰንትራል ኦር ሎካል ገቨርንመንት ኦር ስሩ ፐብሊክሊ ኦውንድ ኢንዱስትሪስ ኦር ኮርፖሬሽንስ። ሶ ይሄ ፓብሊክ ኢንቨስትመንት ማለት ኢንቨስት የሚያደርገው በስቴት ነው ወይም በመንግስትም ሊሆን ይችላል፣ በህዝብ ነው። ስሩ ሰንትራል ኦር ሎካል ጎቨርንመንት ሰንትራል ጎቨርንመንትም ሊሆን ይችላል፣ ሎካል የአካባቢ ወይም ወረዳ ዞን አካባቢ ለሚገኙ መንግስታቶች ወይም መሪዎች ሊሆኑ ይችላሉ። በፌደራል ደረጃም ሊሆን ይችላል። እነሱ ኢንቨስት የሚያደርጉበት ከሆነ ያ እዛ እንትን የሚደረግ ከሆነ ፓብሊክ ኢንቨስትመንት ይባላል። ፓብሊክ ኦይን የሚያደርገው ማን ነው? የኢንዱስትሪ ባለቤቱ ፓብሊክ ነው። ያ ማለት ህዝብ ነው። ኦር ኮርፖሬሽንም ሊሆን ይችላል። ይህም ፓብሊክ ነው። ኮርፖሬሽን ማለት በአንድ ላይ ሆኖ በቦንድ ምናምን ያዋጡ ሰዎቹ በዛ ኢንቨስት ያደርጉ ፓብሊክ ኢንቨስትመንት ይባላል። ዘ ኦሪጂን ኦፍ ፓብሊክ ኢንቨስትመንት ኢዝ ኦሪጂኑ የት ነው? የፓብሊክ ኢንቨስትመንት the origin of public investment is associated with need to provide certain goods, infrastructure or service that are deemed to be of vital national interest and cannot be provided by the private sector. Examples include investment to provide police service, national defense, ሰፕላይ ኤሌክትሪሲቲ አቅራቢዎች፣ ክሊን ዋተር ንጹህ ውሃ፣ ስዌጅ ሰርቪስ እነኚህ ሁሉ ፓብሊክ ናቸው። ፓብሊክ ኢንቨስትመንት መንግስት ኢንቨስት ሊያደርግ ይችላል በእነኚህ ተቋማት ላይ ግን የፓብሊክ ናቸው። ምክንያቱም የፓብሊክን የህዝብን ገንዘብ እንትን አድርጎ መንግስት ኢንቨስት ስለሚያደርግበት
ፐብሊክ ኢንቨስትመንት ይባላል። እነኚህ ፐብሊክ ኢንቨስትመንት ካን ቢ ዲቫይድ ኢንቱ 3 ብሮድ ክላስ። ፐብሊክ ኢንቨስትመንት በሶስት ይከፈላል በተለየ ሁኔታ በስፋት። አንደኛ ፊዚካል ኢንቨስትመንት ነው። ፊዚካሊ የሆነ ኢንቨስትመንት ሁመን ኢንቨስትመንት ነው። አሁን በቁስ ላይ በእቃ ላይ የምታደርግ ኢንቨስትመንት ነው። ኮንሰፕሽን ኢንቨስትመንት ነው፣ በፍጆታ እቃዎች ላይ። አሁን ፊዚካል ኢንቨስትመንት ምንድን ነው? አሁን ፊዚካል ማለት አሁን የሚታይ ማለት ነው። አሁን የሆነ ነገር ኢንቨስት ታደርግ በሚታይ ነገር ላይ ወይም በሚጨበጥ ነገር ላይ ኢንቨስት ታደርግ እሱ ምን ይባላል? ፊዚካል ኢንቨስትመንት ይባላል። ሪፈርስ ቱ ታንጂብል ኢንቨስትመንት። ታንጂብል ኢንቨስትመንት ማለት ተጨባጭ በሚጨበጥ ኢንፍራስትራክቸር ሊሆን ይችላል። ፎር ኤግዛምፕል ትራንስፖርት ሊሆን ይችላል፣ ቴሌኮሙኒኬሽንስ ኤንድ ቢልዲንግስ። ዋይል ሁማን ኦር ኢንታንጂብል ኢንቨስትመንት ኢዝ ኦን ኤዱኬሽን፣ በትምህርት ላይ ሊሆን ይችላል፣ በክህሎት በናውሌጅ ላይ ሊሆን ይችላል። Consumption investment refers to investment in consumption of goods and service. For example, social security benefits and pensions. Today there is a growing pressure on governments to reduce their public investment in areas where the private sector can operate. There is growing demand for privatization of state-owned industries. አሁን የሀገር የሆኑ ፋብሪካዎች ወደ ግል እየተዘዋወረ ነው የሚገኘው። ብዙዎቹ ጊዜ በዚህ ጊዜ ብዙ ሀገራት ላይ ወደ ፕራይቬታይዜሽን እየተሸጋገሩ ነው። ምክንያቱም አሁን መንግስት ሁሉም ነገር ራሱን ብቻ የሚመለከተውን ስራ መስራት ነው እንጂ ይሄ አላስፈላጊ ነገር ነው ተብሎ ስለሚታሰብበት አሁን ምን እየሆነ ነው? ቴክኖሎጂ እያደገ እየመጣ ስለሆነ ኢንዱስትሪዎቹን ደግሞ መንግስት ተቆጣጥራቸው ብዙ በራሱ ስር የሚያስተዳድራቸውን ኢንዱስትሪዎቹን ምን እያደረገ ነው? ወደ ፕራይቬታይዜሽን እያዛወረ ነው። በዛ ደግሞ የፕራይቬታይዜሽን ሂደት እየታየበት ነው ማለት ነው። now governments spend more money on goods። በአሁኑ ሰዓት በዚህ ሰዓት መንግስት ምንድነው እያደረገ ያለው? በእንትን ላይ በጣም ብዙ ገንዘብ ኢንቨስት ያደርጋል በጉድ ላይ በእቃዎች ላይ እና አገልግሎት ላይ which are provided by the private and not for profit sectors through the development of various public private partnerships። ስለዚህ ይሄ ኖት ፎር ፕሮፊት ሴክተር ነው፣ ለእንትን አይደለም። ይሄ አሁን እንደዚህ እያደረገ ያለ መንግስት አሁን ኢንቨስትመንት የሚያደርገው ብዙ ጊዜ ለምንድን ነው? ለህዝብ ብሎ ነው፣ ህዝብ የሚጠቀምበት ብሎ ነው እንጂ ለትርፍ አይደለም ነው፣ ትርፍ ስላልሆነ። ስለዚህ ይሄ ትርፋማ ለማድረግ አይደለም። እዚህ ጋር አንድ አሁን ለምሳሌ ኖት የምናይዝኛ ይሄ እዚህ ጋር ኖሚናል ኢንትረስት ሬት አለ። ኖሚናል ኢንትረስት ሬት ምንድን ነው የሚሆን እናያለን ማለት ነው። ከዚህ ቀጥሎ ይሄ ኖሚናል ኢንትረስት ሬት ሪፈር የሚያደርገው ምንድን ነው? ቱ ዘ ኢንትረስት ሬት ቢፎር ቴኪንግ ኢንፍሌሽን ኢንቱ አካውንት። በአካውንታችን ላይ ኢንፍሌሽን ከመግባቱ በፊት ያለው ኢንትረስት ሬት ነው ኖሚናል ኢንትረስት ሬት ማለት ኢንፍሌሽን በመግባቱ በፊት። hence
it is not corrected for inflation ይሄ በኢንፍሌሽን ኮሬክት አይሆንም አይስተካከልም ማለት ነው nominal interest rates are the interest rate that the bank pays ያ ባንክ የሚከፍለው ነው ኢንትረስት ሬት ነው nominal interest rate ማለት አሁን ብር ብታስቀምጥ ባንክ ይከፍላል እሱ ነው almost all the interest rates that are reported in the newspaper are nominal rates okay ሌላኛው ደግሞ እዚህ ጋር real interest rate ነው is an interest rate that has been adjusted to remove the effects of inflation. Real interest rates reflect the real cost of borrowing and capture changes in purchasing power. To collect the real interest, እዚህ ጋር real interest rate ማለት ኢንፍሌክሽንን ለማስወገድ ተብሎ የሚጨመር ወይም አጀስት የሚደረግ የሚስተካከል ኢንትረስት ነው ለምሳሌ እንትኑ አሁን ኢንፍሌሽን ሊደርስ ወይም ሊፈጸም ሊከሰትበት ይችላል ተብሎ ከታሰበ ምን ይደረጋል ለዛ ከታሰበበት ኢንትረስት ሬቱን ይጨምራል ወይ ይቀንሳል ምን ለማስወገድ ኢንፍሌሽን ለማስወገድ እዛን የሚጨምረው ወይም አጀስት የሚደረገው ኢንትረስት ሬቷ ሪል ኢንትረስት ሬት ትባላለች አይ ዲኖዝ ኖሚናል ኢንትረስት ሬት አይ የሚያመለክተው ኖሚናል ኢንትረስት ሬት ነው አር ደግሞ ሪል ኢንትረስት ሬት ነው እዚህ ጋር ደግሞ ፓይ አለች ዘ ሬት ኦፍ ኢንፍሌሽን ነው ስለዚህ ዘን ዘ ሪሌሽንሺፕ among these three variables can be written as a በስጻፍ r is equals to i minus pi ብለን እንጽፋለን ማለት ነው the real interest rate is difference between the nominal interest rate and the rate of inflation real interest rate ከኖሚናል ኢንትረስት ሬት እና ሬት ኦፍ ኢንፍሌሽን ይለያል for example እንደ ምሳሌ ብናይ if the nominal interest rate is 50% and the inflation is 8% the real interest rate is 7% if you save your money in a bank you will receive the nominal interest rate but because of inflation the real gain is the amount of real interest rate in this case 7% so እንደዚህ አንዳንዴ እየሆነ ማለት ነው አሁን እዚህ ጋር ምንድነው እያደረገው r is equals to i minus pi ብለን እንድንሰራ ነው አሁን ያን ፎርሙላ ከያዝን አሁን 15% ቢኖር ከዛ ውስጥ አሩን ለማግኘት i is equals to 15 ቢኖር ማይነስ ያኛው 8 ቢኖር ከዛ the real interest ደግሞ ስንት እናገኛለን 7% እናገኛለን ማለት ነው እሱ ነው አሁን እዚህ ጋር ያለልን አለ ሶ በዛ መንገድ ተረታችሁኛ ብዬ አስባለሁ እና 4.4.2 determinants of investment as outlined below. Investment depends on interest rate, income, expectations about future sales, and the business tax. As the interest rate rises, እየጨመረ ሲሄድ the cost of a given investment project rise. የኮስቱ ጨመረ የጊቨን የኢንቨስትመንት ፕሮጀክቱ ሰጠው
ጀመረ። እንደ ቢዝነስ ኢንቨስትመንት ዴይስ ቢዝነስ ኢንቨስትመንት ያንሳል። ኢንትረስት ሬት ሜጀርስ ዘ ኮስት ኦፍ ቦሮድ ፋንድስ። ኢንትረስት ሬት የሚለካው ኮስት ነው። ኮስት የምን ኮስት ነው? ኢንትረስት ሬት ሜጀርስ ዘ ኮስት ኦፍ ቦሮ ያደረግነው የተበደርነውን ማለት ነው። የተበደርነውን ፋንድ ዩዝ ኢት ቱ ፋይናንስ ኢንቨስትመንት ፋንድስ። ዛስ ኢፍ ኢንትረስት ሬት ኢንክሪዝ ኢንትረስት ሬቱ እየጨመረ ቢሄድ ዘ ኮስት ኦፍ ኢንቨስትመንት ኢንክሪዝ የኮስቱ ደግሞ የኢንቨስትመንቱ ይጨምራል ማለት ነው። ምክንያቱም ምንድን ነው? ዲው ቱ ዚስ በዚህ ምክንያት ናል ዘ ኢንቨስትመንት ቢካምስ ሌስ ፕሮፊታብል ኢንቨስትመንቱ ምን እየሆነ ይመጣል? ፕሮፊቱ እየቀነሰ ይመጣል። and this would cause decline in the quantity of investment demand. ይህ ኢንቨስትመንቱ እንትኑ ፕሮፊቱ እየቀነሰ በሄደ ቁጥር የሚከሰታል ማለት ነው። እዚህ ጋር ኳንቲቲ እና የኢንቨስትመንት ፍላጎት እየቀነሰ ይሄዳል። ምክንያቱም አንድ ኢንቨስት ያደረግነው ፋብሪካ እንትን ነገር ትርፉ ማያስገኝልን ከሆነ ትርፉ እየቀነሰ የሚሄድ ከሆነ በዛ ዘርፍ ላይ ኢንቨስት የሚያደርግ ሰው ይቀንሳል። ኢንቨስትመንት ዲማንዱ ይቀንሳል። ሌላኛ ደግሞ ምን ይቀንሳል? ኳንቲቲ ያ ያለው ራሱ ምርቱን ይቀንሳል። ያ ማለት ዲክላይን ያደርጋል ማለት ነው። ስለዚህ ቢዝነስ ኢንቨስት ቢካዝ ቢዝነስ ኢንቨስት የሚያደርገው ምክንያቱም they expect to sell the goods they produce. they expect to sell the goods they produce. እነሱ ፕሮዲውስ የሚያደርጉትን ኤክስፔክት ቱ ሴል ለመሸጥ በማሰብ ነው። ቢዝነስ ኢንቨስት የሚያደርገው ምን ማለት ነው? ለመሸጥ ነው። እቃዎችን ምናምን ለመሸጥ ነው። ፕሮዲውስ የሚያደርገውን ነገር ይሸጣሉ ብሎ ነው ኢንቨስት የሚያደርገው ማለት ነው። ስለዚህ if the business become optimistic ይሄ ቢዝነሱ እንትን ከሆነ ግልጽ ከሆነ ወይም ኦፕቲሚስቲክ ከሆነ about future sales ኦፕቲሚስቲክ ማለት በጥሩ ፊቸሪቲው ብራይት ማለት ነው፣ ወይም ጨለምተኛ ያልሆነ ማለት ነው። ኦፕቲሚስቲክ የሆነ ከሆነ ወደፊት እንደዚህ አድርጌ እንደዚህ አተርፋለሁ ብሎ ተስፈኛ ወይም ብሩህ ከሆነ ፊቸር ሴል ላይ ኢንቨስትመንት ስፔንዲንግ ግሮ ላይ ኢንቨስትመንቱን አሳድጋለሁ በሚል አግሪጌት ዲማንድ ኢንክሪዝ ላይ አግሪጌቱን የፍላጎት አግሪጌቱ ነው ወይም ብዛቱን ቶታሉ ማለት ነው ይጨምራለሁ በሚል እነኚህ ተስፋ ከያዘ ያድጋል ማለት ነው። if business become pessimistic እዚህ ጋር አሁን እያያችሁኝ ና ፔሲሚስቲክ ከሆነ የኦፕቲሚስቲክ ተቃራኒ ፔሲሚስቲክ ነው። about future sales ዘን ፕሮፊት አያገኝም ማለት ነው። የኛው በቃ ጨለምተኛ ነው፣ ሁሉ ነገር በቃ ይሳካልኝ ምናምን አይሆንልኝም በቃ አልችልም ምናምን ብሎ የሚያስብ ነው ፔሲሚስቲክ የሚባለው። ግን ያ ኦፕቲሚስቲክ ማለት በቃ ሁሉ ነገር እችላለሁ፣ አደርጋለሁ፣ ይሳካልኛል ምናምን ብሎ በቃ በአይምሮ ጥሩ ነገር የሚይዝ አይምሮ ብሩህ የሆነ ማለት ነው። መጥፎ ነገር የማያስብ እሱ ኦፕቲሚስቲክ ነው።
business natural considered expected after tax profits when making their investment decisions. An increase in business taxes lowers expected profitability. With less profit expect business invest less. አሁን እዚህ ጋር ምንድነው ያለው ኢኮኖሚክስ አሁን ጥሩነቱ ምንድነው ግልጽ የሆነ ነገር በቃ ሀቃቁን ነው የሚያስረዳ ወይም የሚያስተምረን። ምንድነው እዚህ ጋር ትርፍ በትንሽ ትርፍ ልጀምር ካልክ ወይም ትንሽ ኢንቨስት አድርጋለሁ ካልክ የምታገኘው ትርፍን በዛ ልክ ነው። የምታገኘው ትርፍ በዛ ልክ ነው። ያን እያሰብክ ነው። ትንሽ ኢንቨስት ባደረግ ቁጥር ትንሽ ነው የምታገኘው። በዘት አድርገህ ኢንቨስት ባደረግ ቁጥር በዘት ትርፍ ታገኛለህ ማለት ነው። ስለዚህ ያን ማሳየት ነው እዚህ ጋር አሁን እየገለጸ ያለው። as investment spending declines ኢንቨስትመንት ስፔንድ ስናደርግ ሲቀንስ ኢንቨስት አደረግነው ኢንቨስትመንት ስፔንዲንግ ዲክላይንስ በቀነሰ ቁጥር አግሪጌትም ይቀንሳል ማለት ነው። ኢንቨስት ያደረግነው ወጪ በቀነሰ ቁጥር ቶታል ያለው ፍላጎትም ይቀንሳል አግሪጌትድ። ኦኬ ስለዚህ አሁን ለምሳሌ ዲክሪዝ ኢን ቢዝነስ ታክስ በቢዝነስ ታክስ ላይ የሚቀንስ ከሆነ on the other hand rises expected profitability and investment spending። አሁን እዚህ ጋር ምንድነው እያለን ነው? ዲክሪዝ ኢን ቢዝነስ ታክስ በቢዝነስ ታክስ ላይ እየቀነሰ ከሆነ በሌላ መንገድ ደግሞ rises expected profitability and investment spending ትርፋማነትን ይጨምራል ማለት ነው። ጨምረን ኢንቨስት ካደረግን investment depend on three ways important factors: interest rate, expectation of future sales and business tax። ይህን ማየት አለባችሁ ምክንያቱም በጣም ይጠቅማል። ይህ ይጠቅማችኋል። ይህ ፈተና ላይ ይመጣል ማለት ነው። ስለዚህ ይህን ኖት የምለውን እያንዳንዷን ነገር መያዝ አለባችሁ። በቃ እኮ ኖት የሚባለው ነገር ሰምራይዝ የሆነ ዋና ማወቅ አለባችሁ ተብሎ የሚታሰብ ነገር ነው። እዚህ ኖት ተብሎ የሚሰጠው ሌላኛው ደግሞ እዚህ ጋር ናሽናል ኢንካም ጎዝ አፕ የአንድ ሀገር ገቢ እየጨመረ ሲሄድ ኢንዱስ ኢንቨስትመንት ኦልሶ ጎዝ አፕ ጠቅላላ ኢንቨስትመንቱ እየጨመረ ይሄዳል ማለት ነው። ምክንያቱም እንደ ሪዝን ዛት an increase in national income leads to an increase in demand for goods and service and investors። እየጨመረ በሄደ ቁጥር ኢንቨስተሮቹን ይጨምራሉ፣ በጣም ይበዛሉ። የጉድን ለማምረት ያለው ፍላጎት ይጨምራል እና ሰርቪስም ለመስጠት ያለው ፍላጎትም ይጨምራል። ስለዚህ በዛ ምክንያት ምን ይከሰታል? which leads to increased ኢንቨስትመንት ይጨምራል ማለት በጣም ሌላኛው ምንድነው እዚህ ጋር furthermore there are other factors which affect the performance of existing investment። ያለውን ኢንቨስት ተደርጎ ያለውን ኢንቨስትመንት አፌክት የሚያደርጉ ወይም የሚያበላሹ ወይም ችግር ውስጥ እንዲገቡ የሚያደርጉ ነገሮች አሉ። ኢትዮጵያ ሴንትራል ስታቲስቲክስ ኤጀንሲ ሲኤስኤ እንደሚያሳየው ከሆነ
ወርልድ ባንክ የዓለም ባንክ እንደሚያሳየው ከሆነ ሁለቱም የሰሩት ሪሰርች ወይም ዳታ collect information on the main challenges that firm faces. These factors are most often reported as the key challenges that affect the performance of firms. Okay. እዚህ ጋር አሁን ለምሳሌ the main factors include ዋና ፋክተሮቹ ምንድን ናቸው? ይሄ የምንድነው? የኢንቨስትመንት ኤግዚስት አሁን ኢንቨስት አድርጎ ያለውን ኢንቨስትመንትን የሚያበላሹ ነገሮች ማለት ነው። አንደኛ ላክ ኦፍ ኢንፍራስትራክቸር ነው። እዛ ኢንቨስት የተደረገበት አካባቢ ላይ በቂ የሆነ መሰረተ ልማት ከሌለ ያ ኢንቨስተሩ ችግር ውስጥ ሊገባ ይችላል። ለምሳሌ መሰረተ ልማት ማለት የኤሌክትሪክ ሲቲ ከሌለ፣ መንገድ ከሌለ፣ የኢንቨስተሩ በቂ መሬት ካላገኘ፣ ውሃ ከሌለ፣ ከዛ ደግሞ ኮሚኒኬሽን ማለት ሞባይል እና ምናምን መጠቀም ማይቻል ከሆነ ኔትወርክ፣ ዋይፋይ ምናምን እንደዚህ አይነት ነገሮች እዛ አካባቢ ፋብሪካ ምናምን ውስጥ ያለው ሰዎች እዛ አካባቢ ሊሰሩም አይፈልጉም። እዛ መሄድም አይቻልም። ከባድ ነው። ስለዚህ የመጀመሪያ ነገር ምንድነው? ኢንፍራስትራክቸር መሟላት አለበት፣ መሰረተ ልማት ማለት ነው። እሱ ከሌለ existing investments and then goes to the challenge. So ሌላኛው ደግሞ ምንድነው? አክሰስ ቱ ፋይናንስ ነው። አሁን ገንዘብን አንድ ሰው እዛ ፋብሪካ የተከበረበት አካባቢ ላይ ካላገኘ፣ ባንክ ቤት ከሌለ፣ የኤቲኤም ማሽን ማይጠቀም ከሆነ፣ የተላከውን ብር መቀበል ማይችል ከሆነ፣ ስለዚህ በቃ ፋይናንስ ብር ማግኘት ማይችል ከሆነ እንዴት ይኖራል? እዛ አካባቢ ባንክ መኖር አለበት ማለት ነው። ከባንክ ቤት ብር ማውጣት መቻል አለበት። መቼም ያው ኢንቨስት አድርገ ይህን ያህል ብር በኪስ ላይ ይዜ አዞርም። ኢንቨስት አድርገ እኮ ኢንቨስተር ፋብሪካ ያለው ሰው ከሆንክ ባንክ ላይ ነው የምታስቀምጠው። ሌላ ሰው ማስቀምጥ ግን እሱ በተለይ በእንትን ነው የሚያስቀምጠው። ለፋብሪካ የሚከፈል እዛ ውስጥ ለሚሰሩ ሰዎች ምናምን ብዙ ብር ነው የምታንቀሳቅሰው። እዛኔ ያው ኪስ አድርገህ አትይዝም ማለት ነው። ስለዚህ ባንክ ያስፈልጋል። ሌላኛ ደግሞ ሩልስ ኤንድ ሬጉሌሽንስ such as tax rules, custom duties and other procedures። አሁን ህግና ደንብ፣ የታክስ አከፋፈል ደንብ፣ የከስተም የባህል የመጠበቅ እና አዘር ፕሮሲጀር ሌላ ሂደቶችን እንትን ማድረግ እነኚህም ቻሌንጅ ያደርጋሉ። ሶ አንዳንድ አካባቢ ላይ የሚወጡ ህጎች ከሀገር አቀፍ ህግ ጋር የሚቃረን ነው። ስለዚህ እንደዚህ አይነት ህጎች የሚወጡ ከሆነ ደንቦችና የታክስ ስርዓት፣ የግብር ስርዓት፣ አሁን ግብር በትንሽ ሰርተ ትንሽ ሱቅ ሰርተ ይህን አይል ብር ይፈላል። አንዳንዱ መጥቶ ማለት ነው የምትሰራው ትንሽ ሱቅ ነው። አንዳንድ ነገሮችን ነው የምትነግደው፣ ግን ይመጣና የእንትን ሰዎች ገቢዎች ምናምን የሚባሉ አሉ። እነሱ ውስጥም አንዳንዴ እንዴት እንደሚያስቡ አላውቅም። ብቻ አንዳንድ ሰዎች ጋር ሄደ ስትጠይቃቸው
የኛ ብዙ እቃ ያለው ሱቅ ትንሽ ብር ነው። ትንሽ እቃ ያለው ሱቅ ደግሞ ብዙ ብር ይጠይቃል። እና እንደዛ ነገሮችም ያጋጥሙኛል እኔ እንደዚህ አይነት ነገር ደግሞ ይጎዳል። ኢንቨስተሮቹ እዛ አካባቢ መጥቶ እንደ አለሙ ሱቅ እንዳይከፍቱ ሌላ ፋብሪካም እንዳይከፍቱ ችግር ይፈጥራል። ሌላ ደግሞ ላክ ኦፍ ራው ማቴሪያልስ ማቴሪያል ማጣት ፕራክቲስ ኦፍ ዘ ኢንፎርማል ሴክተር ኢንፎርማል የሆኑ ሴክተሮች እዛ ፕራክቲስ ማያደርጉ ከሆነ ሌላ ደግሞ ላክ ኦፍ ማርኬት ፎር አውትፑት እዛ አካባቢ ላይ ያመረትነው ነገር መሽጠት ማንችል ከሆነ ያው ፋብሪካ ይዘጋል ማለት ነው። So the World Bank encourages countries to solve this and other related challenges to improve the business environment for firms. For example, the World Bank has an index called Easy of Doing Business. Easy of Doing Business ባሉን ያበረታታል የዓለም ባንክ ranking system established to trace the improvement in the business environment. An index is composite number that is formed by combining several indicators. The EODP measures 10 important aspects of business environment currently, and there is a plan to increase the number of indicators to 12. It is a global indicator for the status of the business environment in an economy for the future investors. ይህ ምንድነው እያለ ያለው? የኦዲፒ ሜጀር 10 important aspect of business environment current and there is a plan to increase number of indicators to 12 ወደ 12 ለማሳደግ 10 ነው የኦዲፒ ሜጀርመንት። ያን ሜጀር የሚደረግበት ኢንዴክሱን 10 ነው። አሁን 12 ማሳደግ አስበዋል ወይም እያሳደገ ነው። አሁን ታትዋል ነው። It is a global indicator for the status of the business environment in an economy for future investors. The aspects measured are the process of starting a business, dealing with construction permits, obtaining an electricity connection, getting access to credit, protecting minor investors, paying tax. ኦኬ አሁን እዚህ ጋር ምንድነው ያን ያለው የግሎባል ኢንዲኬተሮች ናቸው። እዚህ ጋር 12ቱ ማለት ነው። the global indicator for the status of business environment አሁን አንድ የቢዝነስ ኢንቫይሮንመንት ጥሩ ኢንቫይሮንመንት ነው ምናምን ተብሎ ኢንቨስት ለማድረግ አንድ ኢንቨስተር አካባቢ ሲመርጥ 12 መስፈርቶቹን ማየት አለበት ይላል። እዛ አካባቢ ላይ ኢንቨስት ከማድረጉ በፊት በ12 መስፈርት በዓለም አቀፍ ደረጃ የተቀመጠ እዚህ በቀላሉ በቃ ቢዝነስ ለመስራት ይመቻል ተብሎ የሚታሰበው አካባቢ 12 የሆነ መስፈርት አለው። ያን 12ቱን መስፈርት አንድ አካባቢ ካሟላ አንድ ኢንቨስተር መጥቶ ከየትም ሀገር ኢንቨስት ያደርጋል ማለት ነው። የትም አካባቢ ላይ እኛ አሁን ብዙ ጊዜ ታውቃለህ ዘ ኢፊን ነው ያኔ ዘ አስፔክትስ ሜጀር አር the process of starting a business, dealing with construction permits, በኮንስትራክሽን ፐርሚት ፍቃድ ማለት ነው። የኮንስትራክሽን ፍቃድ obtaining an interest። አሁን ስታርቲንግ ቢዝነስ ዲሊንግ ዊዝ ኮንስትራክሽን ቅድም ያልነው ሮድ፣ ኤሌክትሪሲቲ ምናምን ኮኔክሽን፣ ክሬዲት፣ ባንክ፣ ቢዝነስ ፋይናንስ ምናምን በቃ እነኚህ ፔይንግ ታክስ፣ ታክሱ ስርዓቱ፣ ኢንጌጂንግ ኢንተርናሽናል ትሬድ ላይ ዓለም አቀፍ ንግድ ያለው ኢንጌጅመንት ወይም ተሳትፎ፣ ኢንፎርሲንግ ኮንትራክትስ
እንዴት ነው ኢንፎርስ የምናደርገው ኮንትራቱን? ሪዞልቪንግ ኢንሶልቬንሲ አንዳንድ ችግሮችን የሚፈታበት መንገዶች ምናምን እነኚህ ናቸው። በቃ እንደ ዋና መስፈርት ሆኖ የሚያገለግሉት ማለት ነው። አንድ ኢንቨስተር ከየትም ሀገር መጥቶ ኢንቨስት ማድረግ አካባቢ ስመርጥ እነኛ ነገሮችን ታሳቢ አድርጎ ነው አካባቢ የሚመርጠው ማለት ነው። Ethiopia's rank was 159 out of the 190 countries including the index in 2019. አሁን ኢትዮጵያ 159ኛ ናት ከ190 ሀገሮች በምን ኢዚ ኦፍ ዱይንግ ቢዝነስን ወይም ንግድን የሆነ ለመስራት አመቺ ካልሆኑ ሀገሮች ውስጥ ኢትዮጵያ አንዷ ናት ዓለም ላይ። ምክንያቱም 159ኛ ደረጃ ነው ያለችው ከስንት ሀገሮች? ከ190 ሀገሮች። ዓለም ላይ ወደ 200 ሀገሮች አሉ አይደል? 200 ሀገሮች አሉ። ከዛ ውስጥ ኢትዮጵያ ከ40 ሀገር ብቻ ነው የምትበልጠው። አስባችሁ አላ 160 ሀገር በኋላ ነው ኢትዮጵያ በቃ ቢዝነስን ለመጀመር አንድ ኢንቨስተር ከውጭ መጥቶ ኢትዮጵያ ውስጥ ለመጀመር የምታስቸግር ሀገር ናት። ምክንያቱም እንትኑ የተመቻቸ አይደለም ኢንቫይሮንመንቱ፣ አካባቢው 12ቱን መስፈርቶች ማሟላት ኢቭን አስቸጋሪ ነው። ቢሆንም ግን አሁንም ኢንቨስት እያደረጉ ነው አንዳንድ ኢንቨስተሮች ማለት ነው። ያው ጥሩ ነው ብቻ ኢንቨስት ማድረጉ አሁን ተሻሽሏል በጣም። shows that the business environment is not good enough. የሚያሳየው የቢዝነስ environment is not good enough ጥሩ እንዳልሆነ ነው። to attract and retain investors and the country needs to improve. In order to attract new investments and improve the performance of the existing firms, the Ethiopian government has introduced several reforms over the past few years, and these are expected to improve the ease of doing business rank of Ethiopia. 4.4.3 role of investment in economic growth. ስለዚህ ይህን ቀጣይ እናያለን። አሁን በዚህ ላይ እናበቃና የቀረውን ቀጣይ ጊዜ ስለምናይ ሰብስክራይብ አድርጉ፣ ቻናሉ ሰብስክራይብ አድርጉና ያ ቀጣይ ይለቃል የቀረውን ፓርት